ጥበብ መልኳ ብዙ ነው በኢትዮጵያ ይመስላል እንደ ባለ ብዙ እናቷ ታዲያ በዚህ ሁላ መሃል ደግሞ ከጥበብ ጋር መወለድ ከፍ ይላል አለፍ ብሎ ግን ለጥበብ ለራሷ መወለድ ደግሞ ላቅ ይላል እልፍ ያስጉዛል ስምን መላክ ያወጣዋል እንዲሉ አበው በላይነሽ ከቁመቷም ከድሜዋም በላይ ናት እሷ መድረክ የማይበቃት የበቃት እንደው ደግሞ የተወለደችላቸው እነሱ በእሷ ሰርጸው ያልፋሉ ብትወዛወዝ ከተቀመጡበት የምታስነሳ ብታዚም ከልብ ጓዳ የምትሰፍር ብትተውን ከአይን የምትሞላ መድረክ የማይበቃት ውርግርግ የጥበብ ቅመም ናት ምን አባቴ ላድርግ እንደው ያስማሪያት ታድርግብኝ እንጂ ፍቅርስ ይብስብኝ ማንንም መስለህ እንደምትታየኝ ታውቃለህ አማከለች ይሙጭ ስነሳልሽ ቆር ዶክተር ጌታ ሆነ አፈርስ በላልሽ ዶክተር ሞት ኩንስንስ የተባለችው አጭር ስለሆነች በዛ ላይ ደግሞ አለባበሷ ምናምና ያው ክርስቶስ ስለሚል ይመስለኛል በብቃት አድምተው በቃ ጨርሶ ይሄ ጨራሽ የሚባል አይደለም እንደው ይሄ በኳስ ጨራሽ ጎላ የሚባል አይደል እንደሱ ጨራሽ ነው ብርወት ያጠር ለጥበቡ ጫው ነበረች ወንድ ሆና አሰራብታያት ልጅ ሆና አስተያት እመቤት ሆና ስትሰራ ስትዘፍን ስትወዛወዝ ልዩ ነበረች ኩን ይሄ መሶቡን ሲሸከመው እኔ ውስጥ ገባውና እኔ መሶቡን መኩሎንን በላ በላይነሽ አመዲን በተቀጸላው ስሟ ኩንስንስ ወይም ኩንዬ በ1937 በወሎ ውልደቷ ሆነ ገና በአፍላ አድሚያ የተወለደችላት ጥበብ ስባ ከጥበብ ባህር ከተተቻት ከ11 ዓመቷ በሀገር ባህል ተወዛዋዥነት ተቀጥራ ለጥበብ መኖር ሀብላ ጀመረች ከ5-10 ዓመታት በላይም በድምፃዊነት በተወዛዋዥነትና በተዋናይነት አገለገለች አርቲስት በላይነሽ አመዴ ኩንዬ ኩንስንስ መጀመሪያ ትውቃችን እኔ ራስ ቲያትር ያለኝ እዚህ ቤት የጠለቀ ጀመር የሚባል ቲያትር ነበር የመድረክና ከዛ በትውስት የመጣው ስሰራ በጣም እንግዲህ ረጅም ጊዜ ከዓመት ምናምን በላይ ነው የሚሆነው እዚህ የመጣው ሳራ ነበር ሐሙስ ሐሙስ የጠለቀ ጀመርን ያን ጊዜ ነው ማቃት ከዛ በኋላ ደግሞ በ90 ዓመተ ምህረት ደግሞ ጠቅላላውን ወደዚህ ተቀየረ የመጣውኝ እዛ ጊዜ ጀምሮ እስከ ሞተችበት ጊዜ ድረስ አብረን ብዙ ስራ ሰርተናል። በላይነሽ አመደ ማለት የዛሬ 50 ዓመት ነው ማቃት። ሁለገብ ጨውታ ቃል ለጥበቡ ጨው ነበረች። ወንድ ሆና አሰራብታያት ልጅ ሆና አስተያት እመቤት ሆና ስትሰራ ስትዘፍን ስትወዛወዝ ልዩ ነበረች ኩን ይሄ በዛ ላይ መካሪነቷ ጸባይዋ በጣም ልዩ ሰው ነበረች ኩን ስለዚህ የፈለካትን ገጸ ባህሪ አውባ ምሰራ ቲያትር ያው ምሰራው ቲያትር እሷ ምሰራው እኔም አለሁበት በጋራ ነው ምንሰራው በዚህ ላይ ደግሞ ትዘፍናለች ትወዛወዛለች ቲያትር ትሰራለች ሁለ ገብ አርቲስት ነች እሷ የገባችበት ቲያትር ህዝብ ይወድላታል ህዝብ ይወድላታል ያደንቃታል ስለዚህ ኩንዬ ኩንስንስ የተባለችው ቅጽል ስሟ ለዛ ነው ዋናው ስሟ በላይነሽ አመዴ ነው ቅጽል ስሟ ኩንዬ ኩናለም እንላታል አይ እንግዲህ በላይነሽ አመዴ እኔ ማቃት እንጂ እሷ አታውቅኝም ይሄ ማለት ነው አንጋፋ አርቲስት ነች ታዋቂ አርቲስት ነች መድረክ ላይ ስናያት የምንጓጓላት አንድን እንግዲህ ብሔራዊ ቲያትርን የሚያክል መድረክ ሀገር ፍቅርን የሚያትር መድረክ ያቺ አጭር ሴት እንዴት መድረኩ ሞልታ እንደምትሰራው ስታይ እኛ ከሷ ጋር ለመተዋወቅ ከሷ ጋር ለመስራት የነበረኝ ፍላጎትና ፍቅር ይሄ ነው አለሽ ካቱም ከሷ ጋር ለመስራት መታደል እንደ ትልቅ እድል ነው መቆጥረው እግዚአብሔር ይመስገን ከሷ ጋር ብዙ የቴሌቪዥን ድራማ ሰርቻለሁ ስንቅ ላይም ፍለጋ ላይም ብዙ ድራማዎች በኢትዮጵያ ቴሌቪዥን በሚተላለፈው ሞታ ፕሮግራም ላይ ብዙ ድራማዎችን ለመስራት እድሉን አግኝቻለሁና በእውነት ለመጀመሪያ ጊዜ ከሷ ጋር የሰራሁትን ስራ ሳስበው እጅግ በጣም ነው የምደሰተው እና እሷ አታገኝ ምን እኔ ማውቃት እኛ እንደ ቤተሰብ ኩንስንስ ነው የምትባለው አይደል? እኛ ደግሞ ቴኩናለም ነበር ምንላት በላይነሽ አመዴን ማለት ነው።
ናት ይኩናለ ማለት በጣም መልካም እኛ ከናታችን ለይተን ማነት መልካም ሴት ነበረች እናቴ አባቴን በመታስተማመበት ሰዓት ራሱ ከጎን ሳትለይ እንደታናሽ እንደታላቅ ሆና እናቴን ስታግዛት ነበረች አርቲስት በለንሻ መዴ እጅግ በጣም የምትወደድ በስራዋ ታማኝ ትሁት ደግ ለስራዋ በቃ ምንም አይነት ወደ ኋላ የሚባል ነገር የሌላት መልካም ሴት ነበረች። እኔ እንግዲህ ራስ ቲያትር ከመቀጠር በፊት እዚህ ተስፋ ያበበ የቲያትር ክበብ የሚባል ነበር። እዚህ ማታ ማታ የምናመሽበት አማተሮች ሆነን እዚህ ስናመሽ ያው እሷ በዘፈንም እንደዚህ አብሮ በግሩፕ የሚሰሩት ከነ ጨራቀርሽ ጋር ወዘው እንደዚህ ወዘዋዜ መድረክ ላይ አብሮ በሙዚቃው ክፍልም ስትሰራ እንደነበር አቃለሁኝ። አሙናዬ ብዙ ጊዜ ቴኩና ለምን የምታነሳት በበቃ አባታችን በታመመ ጊዜ እንደራሷ አድርጋ እንዳስተማመች ሙናዬ እኔ ወደ ስራ ሲሄድ እሷ ከተተካች ምንም ስጋት አይገባኝም እንደምትል እንደነበር አቃለሁ። እና ቴኩናለም በጣም መልካም ሰው ከመሆኗ የተነሳ ማንንም ሰው የምትመለከተው ባንዳይን ነው። በቃ ጹም ደስተኛ ሆነሽ ነው የምታወሪያት የምትቀርቢያት። ደስ የምትል ሰው ናት፣ ቀለል ያለችም ሰው ናት። እኔ እንደውም አስታውሳለሁ ሙናዬ ልጇን ስትድር፣ የኔን ታላቅ እህት ስትድር፣ እኔ ስታገቢ መሶበ ወርቅ እንትን አለ አይደል፣ መሶበ ወርቁን እኔ ነኝ የማመጣው ከላይ የምትደረግ መሶበ ወርቅ አለች፣ የሰርግ ስጦታ እሱን እኔ ነኝ የምሰጥሽ ብላ ለእህቴ ቃል ትገባላታለች። እና ይዛ መምጣት የፈለገችው በራሷ በቃ ራሷ ተሸክማ ደስ ተዋን ለመግለጽ ራሷ ተሸክማ እና ስትነግረን መሶቡን ስሸከመው እኔ ውስጥ ገባውና እኔ መሶቡም እኩል ሆነን ስታወራ በጣም አስታውሳለሁ። እና ብዙ ሰው እናግዝሽ ምናምን ትለው፣ አይ ስለት ነው እያለች መንገድ ላይ ቲያትር የምትሰራ እየመሰለ ሁሉ ሰው እያያት እናግዝሽ በፍጹምም ብያለች። ወደ ቤት እንደመጣች ስታወራ ስታጫውተን በጣም በቃ በጣም ታዝናናን ነበረ። እና ቴኩናለም የዚህ ነው ያልነው ለሰው ልጅ ያላት ፍቅር በጣም ጥሩ ሰው ነበረች። ቴኩናለም ለካንዱ ፍጥጥ ብለህ የምታድረው አባቴ መከሩ ብለህ ነው ደጅ የምንበዛ ዲሞት እስካሁን ሳትነግረኝ ለምሳሌ አብረን የሰራን ቲያትር የቆጡና ወርጅ ብላ የብብቷን ጣለች የሚል ቲያትር ነበር። እሷ ወንድ ሆና ነው የምትሰራው። ቆምጣ ለብሳ ኬፕ አድርጋ መጽሐፍ ይዛ ለፈተና ነው የምትሄደው። እኔም ለፈተና ነው የምሄደው እና እዛ ላይ የተጫወተችው መጫወት ህዝቡን አፍ የምታስከፍት ነበረች። በጣም አድናቆት ነበራት። ህዝብ ይወድላታል። ለምትሰራው ስራ ሁሉ ሰው ያደንቅላታል። ተሰጦ አላት። ስለዚህ ኩንዬን ስንቱን እናገራለን። አሮጊት ብትሆን ወጣት ልጅ ብትሆን ሁሉንም አስመስላ መስራት ትችላለች። እና በጣም ስለ እሷ ቃላት ያጥረኛልን ተስለኛል። ወንድ ሆና ስሰራ እኔ ልቤን ወየ ሞትኩ ተቃጠልኩኝ። ወንድ ሆና ስሰራ የታባ ነጋሽ ቀለም ወርቅ ደግሞ አንተ ብሎ ይመቷታል በዱላ አባቢ አባቢ ወይስ ለሳንሳ ፈንደም ነው ዘፈነው ዘው ይታበቅ ነው አንተ ልባህ። እዛ ላይ ተሳዝኔ ነበር። ይመቶ አሰልበደ እያጋባበት ባቆንጥጫው አንተ ዱር እየታበቅ ስናለው ደግሞ አንተ ደግሞ ብሎ ልብ ይሰበርላ። እዛ ላይ ደርሳኝ ደርሻለሁ። እና በሙናዬ አንደበት ደግሞ ሙናዬ እና እሷ ምንም እንደውም አንዳንድ ጊዜ የሙና የመንበሩ ልጅ ናት ሲባል ሙና የመንበሩ ጸይ ባጭራ ምናምን የሚሉ አሉ፣ የሚምታቱባቸው ሰዎች አሉ። እንደውም ሙናዬና በላዬ ምንና ምን ናቸው የጆሮ ጉትቻ የአንገት ሀብል ናቸው ይባልላቸው ነበረ። እና በጣም ቅርበታቸው የተለየ እንደ እህትማማች ነበረ።
እኔ እንጃ ጻፈ መሐላቸው እንኳን የሚያቋ አይመስለኝም። ሙናዬ እንደውም ብዙ ጊዜ ስታወድሳት ሰማለሁ። በላይ ያመዴ ልቅም እንደ ስንዴ ይወድሻል ሆዴ ትላት ነበር። አሁለቱም አንዳንድ ነው አንዳንድ ጸባይን ያላቸው ሁለት ኩንየም ሙናየም አንዳንድ ጸባይን ያላቸው በተለይ የሚሰዳደብ ገጸ ባህሪ ተሰጥቷቸው ይሰዳደቡ እውነት እንደው የተጣሉ የሚደባደው ነው ይመስላሉ። አንቺ እንደዚህ ብቻ ታባሽ ምናምን ሲባባሉ እውነት ነው የሚያስመስሉት። እንዴ ተጣሉ እንደሆነ ትላለኛ ራሳችን እና ጉደኞች ነበሩ። በጣም ነው የሚገርመው። ኩንዬን ካስ እናደርጋት እንዴ ለሙናዬስ እንዴ ለሙናዬን ማምጧት እንጂ ምክንያቱም አብረን ነው የምንውለው። እንዴ እና በቃ እሱ አንዷን ስናስብ ሁለቱንም እንድናስብ ያስደርጉን ነበረ። እውነትሽን ነው በጣም ጓደኛሞች ናቸው። በጣም ከሚገባ በላይ ጓደኛነታቸው በብቃት አድምተው በቃ ጨርሶ ይሄ ጨራሽ የሚባል አይደለ ምንድን ነው ይሄ በኳስ ጨራሽ ጎላ የሚባል አይደለ እነሱ ጨራሾች ነበር። ወጥያት የሙናዬና የኩንዬ ደግሞ በጣም በቃ የእውነትም እህትማማቾች ናቸው የሚመስሉሽ። እህትማማች የትም ሲሄዱ አብረው ነው። ሰራም ላይ ብዙ ጊዜ አንድ ስራ ኩንዬ ብታገኝ ቆይ ሙናዬም አለች እኮ ምናምን ብላ አብረው እንዲሰሩ የምታደርግ ነች። አብራ እሷ የምታገኘው ነገር ለእሷ አብረው እንደዚህ እንትን ማለት የምታስብ ነች። ለጓደኛዋም እሷ ያገኘችውን ጓደኛዋ እንድታገኝ የምታስብ ያው እንደ ጓደኛ ሳይሆኑ እንደ እህትማማች ነው በቃ የሚታዩት የነበሩት። እና ሁለቱም በሙያቸው ጎበዞች ናቸው፣ በስራቸው ጎበዞች ናቸው። ሰዓት በማክበር አንድ አይነት ነው ያላቸው የሙያ ኤቲክሳቸውም አንድ አይነት ነው። ሶሻል ላይፍ ላይም ያላቸው መግባባት ከሰው ጋር ያላቸው እንትን ቀረቤታ በጣም አንድ አይነት ነው በቃ የሁለቱ። እነሱ በቃ ጠዋት ለማታ በቃ እንደ አዲስ ናቸው። ሁልጊዜ አዲስ ጓደኞች ነው የሚመስሉት። አይጣገቡም። በላዬ ነው በላዬ ነው ኩናለም ነው ኩናለም ነው የምትላት ያችም። እና በጣም የሚያስቀና ጓደኝነት ነበራቸው። ግን ምን ይደረግ ሞት ለያቸው ሁለቱን። በላይነሽ ከሀገር ፍቅር ማህበር ይከፈላት የነበረው ገንዘብ በቂ ባለመሆኑ እንደ ሌሎቹ የሙያ ባልደረቦቿ እሷም አንድ የምሽት መዝናኛ ቤት ከፍታ በተሻለ መጠን ኑሯዋን ለማሸነፍ ጥራለች። 1965 ዓ.ም የሀገር ፍቅር ቲያትር ቤት አስተዳደር አንድ ያልተለመደ መመሪያ ወጣ። መመሪያው የምሽት መዝናኛ ቤት ያላቸው የቲያትር ቤቱ ባልደረቦች በሙሉ ድርጅቶቻቸውን በስምንት ቀናት ውስጥ እንዲዘጉ፣ ያንን ካላደረጉ ግን በገዛ በፍቃዳቸው ስራቸው እንደለቀቁ ተደርጎ ይቆጠራል ሲል አሳሰበ። ኩንዬም መመሪያው አስገዳጅ በመሆኑና ለጥበብ ያላት ፍቅር ከእንጀራ በልጦባት ድርጅቷን ለመዝጋት ተገደደች። ያው የእነሱ ፍቅር ደስ ይል ነበረ። ይገጠምላቸው ነበረ ነው የማስታውሰው። አንድ ግጥም ሙንዬ ኩንዬ እየተባባሉ ቤተስካን አላሳልማሉ ይባሉ ነበረ። ያው መጀመሪያ አብረን ሰርተናል፣ ብዙ ስራዎች ሰርተናል። እንዳው መጀመሪያ የሰራነው አድርባይ የሚል ድራማ ነበረ። እሱና ፀሐይ መስፍን የሚል ድራማ ሰርተናል። እኔ አሳሻጭ ሆኜ እሷ ገዥ ሆና እዛ መድረክ ላይ ሰርተናል። ይሄ ስታመናጭቅ ብቻ አንድ ቀን እንደው ወዳዳሪ ሰራለች። እውነት ምን ተመለስኩኝ ና ደግሞ እንዳባረሩኝ ይኳኳት ይህ ዛንታት በለኝ እና ለካ እዛ ላይ የሚጨምሩት አለ እነሱ እና ወደው ቀልቤን የገፈፈችው ትዝ ይለኛል። ኩንዬ ማለት በቃ ለእኔ እንዴት ልበልሽ እንደ ቅመም በቃ ቅመም አርገሽ ዝም ብላ እንዲህ ቁጭ ወይ እንዲህ ብታልፍ ምናምን እንዲህ መድረኩን ሙለት የምታረግ ነች። እንደዚህ ማጠሯ አሁን የቁመቷን ማጠር ምናምን ስታያት በውጭ ስትያት ነው አጭር ሰው ምናምን ምንላት፣ መድረክ ላይ ስትወጣ ግን በጣም ግዙፍ በቃ መድረኩ ሙልት የምትል ብቻ ብዙ ሰው ነች። በትወና ብቃቷም ደግሞ በጣም ወደር የሌላት ምንም እንከን የሌላት ነች። ሰራውን ሁሉ የምታጠፍጥ ናት። የምትሰራው ሁሉ የሚያምርላት ነች። ጨዋ ነች። ስነ ስርዓት አክባሪ ነች።
ሰዓት አክባሪ ነች፣ የመድረክ ዲሲፕሊን አክባሪ ነች። በቃ ሙሉ ናት ኩንዬ። እሷ ስትተውን ማስታውሰው እኔ እዚህ ከመግባቴን በፊት ብዙ አይቻለሁኝ። በጣም የሚያስቁ የሚያስቁ ያው ስለቆየ ይጠፋሻል። መስታወት የሚል ላይ አይቻታለሁ፣ ስጦታ የሚል ቲያትር ላይ፣ ቬኑስ ላይ በጣም ቆንጆ ቆንጆ ካራክተር ስትሰራ አስታውሳለሁ እኔ እዚህ ቤት ሳልገባ። ከዛ በኋላ አብሬያት የሰራሁት የወፍ ጎጆ፣ የነቀዘችሁት እና ሌሎችም ላይ ሰርቻለሁ። ሰዓት አክባሪነታቸው እውነት ለመናገር እሷ ብቻ አይደለችም። ጋሽ ፋንቱ ማንዶ እየመታዩ ዘገነንሻን እነ ኩንዬ ሙና የመንበሩ በዛን ጊዜ የነበሩ አርቲስቶች በጣም ነው የሚገርሙት። እኔ ሁሌ አፍር ነበር አንዳንዴ ስዘገይ። እኔ በቃ ስራ ሲኖርኝ አንጋፋዎቹ አሉ ብዬ ነው ቶሎ በር ሞታው እና ሁሉም ናቸው። የእሷ ደግሞ በጣም የሚገርም ነው። ልብሶቿን ተሸክማ ነው የምትመጣው እንዳልኩሽ። ሁለተኛ ስራውን ስትሰራ አድምታ ስለምትሰራው በደንብ ስለምታውቀው አጥንታም ስለምትመጣም የመሳሳት ነገር አታይባትም፣ የመሳሳት ነገር አታይባትም። ክሎዝ አፕ ጀነራል ሾቱን ጨርሰን ሙሉ ሾቱን ጨርሰን ወደ ክሎዝ አፕ ስንገባ አንቺ ጋር ነው ስንላት ራሱን ነው አክቲንጉን የምታመጣው። ለምን ዲያሎጉንም አክቲንጉን አብራ የምታጠናው እና እኔ በቃ የተሰጠች ሰው ነች በእውነት። እንደ መሬት እንደ መኪና እንደ ምናምን ውርስ ቢኖርና ለሰው እርሷ ብታልፍ ትልቅ ነገር ነበር፣ ግን አይቻልም። ተፈጥሮ ነው ይህንን የመሰለ እውቀት ይዛ ሄደች። ኩናዬ በዛን ወቅት ስትፈተን ድምፅ ብቻ አይደለም ውዝዋዜ። እስቲ ሂጂ ወደዛ ወደ ተመለሽ፣ እስቲ እመቤት ሆና ስትሄድ ስትውረገረግ፣ ሰራተኛ ሆና ስትሄድ ደግሞ እህት እየጠሩኝ ምናምን ስትል፣ ና እስኪ አንቺ ስትል፣ በስመ አብ እንዴት እንደምትሞላው መድረኩን፣ ብቻውን መድረኩን ትሞላዋለች። እና ኩንዬ በቃ በአጠቃላይ የድሮዎቹ በጣም ጎበዞች ናቸው ጎበዞች። የእሷ ደግሞ ይበሳል ይበልጣል። እሷ ወንድ ሁናት የምትሰራበት አለ፣ እመቤት ሁናት ሰራ፣ ሰራተኛ ሁናት ሰራ፣ ኧረ እንደው አሻሻጭ ሁናት ሰራ። እቢ ሲያውቁበት ሞት ቀደማቸው እንጂ እስካሁን ብዙ ሰው ነበር። ተቀርጾ የተቀመጠ የለም የሚነግርህ ነገር አንዳንድ ካልሆነ በስተቀር መድረክ ላይ ነው፣ እዛው ለህዝብ ነው። ቢቀረጥ ኑሮ በስቤት ይካሄድ ነበር። ዛሬ ችግሩ አለመቀረጽ ክፍለ ሀገር ሄደው መጥተው ከሰዓት በኋላ ሀገር ፍቅር ቲያትር ያቀርቡ ነበር እና ደክሟት ከመድረክ ጀርባ ተራዋ እስከሚደርስ ተኝታ ጠፋችባቸው። ቲያትር እየሰራች ብትፈለግ ከዛ ለካ የጉዞ ሻንጣ ውስጥ ገብታ ተኝታ ነው። ከዛ ተፈልጋ መድረክ ሰዓት፣ ከዛ በኋላ መብራት ጠፋ ተብሎ እንደ መብራት እንደጠፋ ተደርጎ ከዛ ስትገኝ እዛ ሻንጣ ውስጥ ምን ነው ሲሉ አደክሞኝ ብላ ከሻንጣ ውስጥ ተገኝታ እንደገና ስራዋን እንደሰራች አስታውሳለሁ። ይህን ነገር አውቃለሁ። ሸዋ ላይ ዳመን የሚለውን ዘፈን በጣም አደንቅላታለሁ። ሸዋ ላይ ዳመን የሚለው ዘፈን እኛም እንቀበላታለን፣ ከጎኗ ነን እና እሱን አደንቅላታለሁ። ሌላም ብዙ ተጫውታለች፣ ግን እኔ በበኩሌ በጣም ማደንቅ በሸዋ ላይ ደሴ ሸዋ ላይ ዳመነ የሚለውን እሱን በጣም ወድላታለሁ። አብረንም የምንሰራው አብረን ነው፣ ብዙ ጊዜ የምንሰራው ውዝዋዜውንም አብረን ነው የምንሰራው፣ ቲያትርም አብረን ነው የምንሰራው። ተለያይተን የምትሰራው ስራ የለም፣ በጋራ ነው የምንሰራው። በ1960ዎቹ የመጀመሪያ አጋማሽ በኢትዮጵያ የፖለቲካ እንቅስቃሴ ታሪክ ትልቅ ስፍራ ይሰጠዋል። በዚህ ዘመን አገሪቷ በታሪኳ አይታ በማታቅ መልኩ ምስቅልቅል ሁኔታ ውስጥ ገባች። የለውጥ እንቅስቃሴው ከዳር ዳር ተቀጣጠለ። የመሬት ላራሹ፣ የነዳጅ ዋጋ ጭማሪ፣ የደሞዝ ይጨመርልን ጥያቄዎች በተለያዩ ወገኖች መነሳት ጀመረ። ሁኔታው ለወትሮ ከእጅ ወደ አፍ ኑሮ ለሚኖረው ብዙሃኑ ጭንቅ ሆነበት። በተለይ የወር ደሞዝን ጠብቆ ለሚኖረው ህዝብ ፈታኝ ነበር።
ብርታትና ጠንካራው የነበረው ኑሮን ለማሸነፍ ተጨማሪ ስራዎችን ለመስራት የተቻለውን ያህል ጥሯል። በዚህ ሂደት ውስጥ ከሚጠቀሱት አንዷ የመድረክ ፈርጧ በላይነሽ አመዴ ኩንስንስ ትገኝበታለች። ብዙ ነገር ጉደለ እንጂ ከመሶብ እንጀራ መጥፋት ማለት እኮ ነው። መሶብ ላይ እንጀራ ማጣት ማለት ነው። መድረኩ አሁን እሷን የመሰለች ሰው ሲያጣ ተመሶብ እንጀራ አጣ ማለት ነው። እሷ ብቻ አይደለችም፣ ብዙዎቹ በነገራችን ላይ ብዙዎቹ መምሰል ሳይሆን ሁኖ ነው የሚገኙት። አሁን ማስመሰል አለ አይደል? እነሱ ግን ሁኖ ነው ሁኖ ወለ የተሰጣቸውን ገሌ ወይም ገሊት ሁኖ ነው የሚሰሩት መስለው ይሰሩታል። እዛ ላይ ኢምፕሮቫይዝ በቃ የሚያደርጉት የራሳቸው ሆነ። እነ መላኩ አሻገር ሆነ ማን ነው የሚያስታውሳቸው? የጋሽ መላኩ ኧረ ብዙ ነገር አለ እባክህ። እና ብዙ ነገር ነው ያሳጡን ማለት ነው። በጣም በቃ ቤተክርስቲያን እንደምታገለግል ቤተክርስቲያን በቃ ከቅዳሴ ጀምሮ ከመሀሌት ጀምሮ እስከ ቅዳሴ ድረስ እንደምትቆይ እንደገና ደግሞ ቤተክርስቲያን በሁሉ ነገር እንደምታገለግል ነዳያን እንደምትመግብ አውቅ ነበረ። እንደዛ እሰማ ነበረ። በጣም ሃይማኖቷን የማትደራደር ነበረች። ዝማሬ ላይ ቤተክርስቲያን ሄደን ስናገለግል እሷ አለች አትቀርም እና በተለይ እዚህ ዮሐንስ እሷ ቤት አካባቢ በጣም ታገለግላለች። ጊዮርጊስ በየቦታው በተጠራንበት ቦታ ሁሉ እሷ አለች። አብረን ነበረ የምናገለግለው። እኔ ትዝ ቢለኝ ምክሯ ነው። በጣም ትመክረናለች። እድለኞች ናችሁ እናንተ፣ በግላችሁ ነው የምትሰሩት። በግል መስራት ደግሞ ትልቅ ነገር ነው። የራሳችሁን ነገር ልትይዙ ትችላላችሁ፣ በርቱ ምናምን የምትለን እና በጣም መካሪ እናታችን ነው ነበረች። በላይነሽ አመዴ ብያት አላቅም። ኩንዬ ነው የምላት እኔ። ኩንዬ በጣም የምወዳት እህቴ፣ ቤተሰቤ፣ ቤተሰቦቼ ሁሉ በጣም የሚወዷት በቅሳት ትጠገብ ነው የሞተችው። ይህን ያህል ዘመንም ሰርታ እኔ በበኩሌ እኔ ራሴ አልጠግባትም። እንዴት ነው ሳትጠገብ ብዙ መስራት ስትችል በቃ እንደጣፈጠች ያጣናት እህታችን ነች። ሙያተኛ ነች። በጣም ጨዋ ነች። ሰው ወዳድ ነች እና ሶሻብል ነች። ያ ነገሯ ሁል ጊዜ የሚቆጨኝ በቃ ያ ነው። ሳትጠገብ ነው ያጣናት እና እሷን ሳስብ ብዙ ጊዜ አሁን ቤተሰቦች የራሱ ኩንዬ ሲባል ወይ ኩንዬ ነው በቃ በጣም ወደ ማልቀስ ነው የምንሄደው እና ሳንጠግባት ነው ያጣናት እና እንግዲህ እግዚአብሔር ነፍሷን በገነት ያኑረው። ኩንዬ ምኗ ይረሳል? ቁጭ ብላ ከተጫወተች የሰውን ጥርስ አታስገድንም። እንብላን ትወዳለች፣ እንጠጣን ትወዳለች፣ እንዝናናን ትወዳለች። ኩንዬን እዚህ ቀረሽ ምላት አርቲስት አይደለች፣ ሁለገብ አርቲስት ናት። አሮጊት ሆና ትጫወታለች፣ ወጣት ጎረምሳ ልጅ ሆና ትጫወታለች። ምኑ ልንገርሽ ብቻ በጣም ሁለገብ ነች። በአጠቃላይ ይሄን ብዬ የቱን አንስቼ የቱልቶ በጣም ተጫዋች ነች። እሷ ካለች እንትን አለ፣ በቃ ሳቅና ደስታ አለ። በተለይ ከቀረጻ በኋላ የምሳ ፕሮግራማችንም ሲሆን ሌላም ጊዜ በቃ በጣም ነው የምታጫውተን። የምትናገራቸው ነገሮች ሁሉ ከእድሜ ያገኛቸው ለእኛ ከፍተኛ ትምህርት ነበር እና ሙኔ ኩንዬ ወዳቸዋለሁ፣ ነፍሳችሁን በገነት ያኖርልኝ ይላለሁ። የኩናለም መልካም ሴት ነበረች። ለልጆቿ ጥሩ እናት ነበረች እና የኩናለም በጣም መልካም ሴት ነበረች። ነፍሷን በገነት ያውለው። ተከታትለው ጓደኛ ማቾቹ ተለያይተዋልና ድምፃዊና ተወዛዋዥ አክተር ነበር። አባቴን ድሮኝ ሲሞቅ ተኛ አድራል።
ሲነተርከኝ ሲማቅተኝ አድራል ሲነተርከኝ ድምጻዊቷ ተወዛዋዥና ተዋናይ በላይነሽ አመዴ ኩንዬ ገና በልጅነቷ ነበር የሀገር ፍቅር ማህበር የተቀላቀለችው። ዘመኑም በሀገር ያቆጣጠር በ1945 ዓ ም በሀገር ፍቅር ቆይቷ በርካታ ተውኔቶች ላይ በመካፈል የመድረክ ብቃቷን አስመስክራለች። ወይዘሮ አያልነሽ የልጃገረድ ሳሎን፣ አይሰው፣ የደካሞች ባልቻባ ነፍሶ የመድረክ ፍርጧ በላይነሽ አመዴ ኩንስንሴት የተሳተፈችባቸው ተውኔቶች ናቸው። ከዚህም በተጨማሪ በላይነሽ አመዴ የወፍ ጎጆ፣ አንቲገን፣ ጣውንቶቹ፣ ታጋይ ሲፋለም፣ ያልታመሙ በሽተኛ በርካታ ቲያትሮች ላይ ሰርታለች። በርካታ የሬዲዮ ድራማዎች፣ ቴሌቪዥን ቪዲዮዎች፣ ፊልሞች ላይም ተሳትፋለች። በላይነሽ አመዴ ኩንዬ ኩንስንስ ኮንግራቹሌሽን ኖ ኖ ኖ ኩንስንስ ይየ አይደለም ይዛው ነው ስለሰጠው እኔ የቆጠረው ነው ማለት ነው እንዴ አንተ ማለት እንዴ ንቀገጋል እንዴ